ሰላም ሰላም፣ ጤና ይስጥልኝ። ይህንን የምግብ አሰራር የምትመለከቱ ሁሉ ሰላማችሁ በያላችሁበት ይብዛ ስል ፍቅር በተሞላበት ነው። ዛሬ ደግሞ የሚኒ ዶናት አሰራር ይዤ መጥቼላችኋለሁ ማለት ነው። ለዚህ ለሚኒ ዶናት አሰራር የሚያስፈልጉን ጥቂት ግብአቶች ናቸው። እንግዲህ እንደሚከተሉት አሳያለሁኝ ማለት ነው። ተከታተሉኝ። እዚህ ጋ እኔ አንድ እንቁላል አዘጋጅቻለሁ። እንቁላል፣ እርሾ፣ ጨው፣ ስኳር፣ የገበታ ቂቤ፣ ዱቄት እና ወተት ናቸው። እነዚህን ጥቂት ግብአቶች ይዤ ቆንጆ የሚያምር ዶናት እሰራለሁ ማለት ነው። ወደ አሰራሩ ከመግባቴ በፊት ወገኖቼ ላይክ፣ ሼር፣ ሰብስክራይብ በማድረግ እንድትተባበሩኝ በትህትና ጠይቃለሁ ማለት ነው። በመጀመሪያ ያዘጋጀሁትን ዱቄት እነፋለሁ። እንደዚህ ቆንጆ አድርጌ ከነፋ በኋላ እርሾዬን ጨምራለሁ። ቀጥዬ ጨዌን እጨምራለሁ። በመቀጠል ስኳሬን፣ ከዛም በኋላ ከዱቄቱ ጋር አንድ ላይ እቀላቅለዋለሁ ማለት ነው። እንደዚህ ቆንጆ አድርጌ ከቀላቀልኩኝ በኋላ በመቀጠል ወተቴንና እንቁላሌን ጨምራለሁ። እንደዚህ አድርጌ ቆንጆ አድርጌ ከቀላቀልኩኝ በኋላ በመቀጠል በእጄ አቦካዋለሁ ማለት ነው። በደንብ አድርጌ ዱቄቱን አቦካዋለሁ። በእጄ እንደዚህ ቆንጆ አድርጌ ካቦካሁትኝ በኋላ ቂቤን ጨምራለሁ። ቂቤን ጨምሬ በደንብ አድርጌ አሸዋለሁ ማለት ነው። በጣም በደንብ አድርጌ ቆንጆ አድርጌ አሸዋለሁ። እንደዚህ ከቂቤ ጋራ ትን በትንሹ ቀላቅዬ ከጨረስኩ በኋላ ከዚህ ላይ አወጣና ለብቻው በደንብ አድርጌ አሽታ አድርጌ አቦካዋለሁ። እንደዚህ አይነት መልኩ ካቦካሁት በኋላ ቆንጆ አድርጌ እንደዚሁም በደንብ አድርጌ አሸዋለሁ ማለት ነው። ለብቻ አወጣና በእንደዚህ ሰፋ ባለ ቦታ ላይ በእንደዚህ አይነት መልኩ ቆንጆ አድርገን በደንብ አድርገን ማሸት አለብን ማለት ነው። እንደዚህ ቆንጆ አድርጌ ካቦካው በኋላ በእንደዚህ አይነት መልኩ አረግና አያችሁ፣ ይመለሳል፣ ወደ ላይ ይነጥራል ማለት ነው። ወደ ማስቀመጥበት እቃ የማስቀመጥበትን እቃ ትንሽዬ ዘይት ጠብ በማድረግ በኋላ እንጥብቅ እንዳይልብን ማለት ነው። በእንደዚህ አይነት መልኩ ዘይቱን ቅብትብት ብትት አረግና የአሸሁትን ሊጤን እዚህ ላይ አድርጌ ለአንድ ሰዓት ያህል አቆየዋለሁ ማለት ነው። ከአንድ ሰዓት በኋላ ቆንጆ ሆኖ ኩፍ ብሎ ይመጣልኛል ማለት ነው። በእንደዚህ አይነት መልኩ ለአንድ ሰዓት እንደዚህ አድርጌ ሸፍኝ ያስቀምጠዋለሁ ማለት ነው።
ይሄው ከአንድ ሰዓት በኋላ እንግዲህ እንደዚህ ቆንጆ ሆኖ ኩፍ ብሎ አግኝቼዋለሁ። ያው በደንብ አድርጎ ነው የሚሳበው። አውጥቼ ሰፋ ባለ ቦታ ላይ በእንደዚህ አይነት መልኩ አዘጋጀዋለሁ ማለት ነው። በእንደዚህ አይነት መልኩ አዘጋጅቼ ወደ 8-9 ቦታ ቆራርጠዋለሁ፣ ወይ 10 ቦታ እናንተ እንደሚመቻችሁ አድርጋችሁ ትቆራርጣላችሁ ማለት ነው። በእንደዚህ አይነት መልኩ ከቆራረጥኩ በኋላ አድበለብላቸዋለሁ። እንደዚህ አድርጌ በእንደዚህ አይነት መልኩ አድበለብላለሁ ማለት ነው። በእንደዚህ አይነት መልኩ ከአድበለበልኩትና ከጨረስኩኝ በኋላ እያንዳንዷን እያጠፈጠፍኩኝ ቅርጽ አወጣበታለሁ። እንደዚህ አይነት መልኩ ቅርጽ አወጣለሁ ማለት ነው። ቅርጽ እያወጣሁኝ ወደ መጋገሪያው ላይ አስቀምጥና እሸፍነዋለሁ ማለት ነው። በእንደዚህ አይነት መልኩ ቆንጆ አድርጌ ቅርጽ አውጥቼ ወደ መጋገሪያው ላይ አስቀምጣለሁ ማለት ነው። በእንደዚህ አይነት መልኩ ቅርጽ ካወጣሁለት በኋላ ሸፍኜ ለ20 ደቂቃ ያህል አቆየዋለሁ ማለት ነው። ከ20 ደቂቃ በኋላ እየጠበስኩኝ ሶፍት ላይ እንደዚህ አድርጌ አስቀምጠዋለሁ ማለት ነው። ቆንጆ ነው የሆነልኝ። በእንደዚህ አይነት መልኩ ከጠበስኩኝ በኋላ ጠብሼ ከጨረስኩኝ በኋላ እላዩ ላይ የማደርጋቸውን ጣፋጭ እንዲሆንልኝ ግማሹን ጣፋጭ ግማሹን መካከለኛ አድርጌ ነው የሰራሁትኝ። እንደዚህ አድርጌ ካዘጋጀሁኝ በኋላ ለአራት ዶናት የሚሆን ጣፋጭ አዘጋጃለሁ ማለት ነው። ቆንጆ አድርጌ የሚያምር አድርጌ ነው የጠበስኩት። ከለሩ ራሱ እንዲህ በደንብ አላስመታሁትም ማለት ነው። ለስላሳ ሆኖ እንዲሆንልኝ ማለት ነው። ከዘይቱ ውስጥ ከወጣ በኋላ እንደዚህ ቆንጆ ሆኖ ወጥቶልኛል ማለት ነው። እንደዚህ ካረኩ በኋላ ለአራት ዶናት የሚሆን የተፈጨ ስኳር አለኝ። እንደዚህ አዘጋጅቼ የሎሚ ጁስ 2 ማንኪያ የሎሚ ጭማቂ አደርግበታለሁ ማለት ነው። ከዛም በኋላ ዶናቶቹን እየነከርኩኝ አወጣለሁ ማለት ነው። በእንደዚህ አይነት መልኩ ንክር አድርጌ አወጣለሁ ማለት ነው። ያሚ ያሚ።
ቀጥዬ ደግሞ በስትሮበሪ የተሰራ ተሰርቶ ያለቀለት የተገዛ ነው ያለኝ። እኔ አላዘጋጀሁም። እሱን ደግሞ ለአራት የሚሆን ለአራት ዶናት የሚሆን ላይ አደርጋለሁ ማለት ነው። ከስትሮበሪ የተሰራ ነው። እጅግ በጣም የሚጣፋጭ እና ሽታው ምናምን በጣም ልነግራችሁ አልችልም። በእንደዚህ አይነት መልኩ አሳምረዋለሁ ማለት ነው። በእንደዚህ አይነት መልኩ ቆንጆ አድርጌ አሳምሬዋለሁ ማለት ነው። እንግዲህ ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ በማድረግ ተባበሩኝ። ከወደዳችሁ ደግሞ ሰርታችሁ ሞክሩት እያልኩኝ በሌላ የምግብ አሰራር እስክንገናኝ ድረስ መልካም ጊዜ፣ መልካም ቆይታ እያልኩኝ ስለተከታተላችሁኝ አመሰግናለሁ።